ኢትዮጵያ በዘመኗ ካጋጠሟት የጭንቅ ዓመት መቼ ታልፎ መቼ ነግቶ ከተባለለት ጦርነቶች አንዱ ነው። ሁለተኛው የጣሊያን ወረራ። የጠላት ጦር በዳግም ወረራ አቅሙን አጎልብቶ አደረጅቶ ከ40 ዓመታት በኋላ ሲመለስ አርበኞች ስለ ሀገራቸው ቀያቸውን ጥለው በዱር በገደሉ መሽገው ጠላትን እረፍት ነስተው 5 የትግል ዓመታትን አሳልፈዋል። ከብዙ ውጣ ውረድ በኋላ ግን የጠላት የኢጣሊያ ጦርን አርበድብደው ካባረሩ በኋላ ኢትዮጵያ ወደ ቀድሞ ሰላሟ ሰንደቋም ወደ ቀድሞ ከፍታው የተመለሰበት እለት ሆነ። ሲያሚውን ከንጉሱ ታሪካዊ ንግግር ተውሶ ተመሰረተ። መጋቢት 28 1933 ዓ.ም ምረት ቀድመው አዲስ አበባን ተቆጣጥረው ነበር። ንጉሱ ደግሞ በእንግሊዝ ጦር አጃቢነትና ኮሎኔል ካኒንግሃም እና ኮሎኔል ውንጌት በነሱ አጃቢነት በአጠቃላይም በእንግሊዝ ጦር አጃቢነት በሱዳን በኩል እየመጡ መተው ስራ ይጀምራል ብለው ስለነበር ጋዜጣውም አዲስ ዘመን ተብሎ እንደተሰየመ ይነገራል። ዛሬ ለኢትዮጵያ አዲስ ዘመን የተጀመረበት የብስራት የድል ቀን ነው ብለው ስለተናገሩ አዲስ ዘመን የሚለውን ቃል በመውሰድ ወይም ማህረግ ለጋዜጣው መጠሪያ አደረጉት። የጋዜጣ አስፈላጊነት ጉልበት በመገንዘባቸው እንደመጡ መጀመሪያ እርምጃ ከወሰዱባቸው ተቋማት አንዱ ጋዜጣ ማቋቋም ነበርና አዲስ ዘመን የተቋቋመው በዚህ መልኩ ነው። እናም እስከ 81 ዓመት ድረስ አዲስ ዘመን በዚያው ስሙ እየተጠራ መንግስታት ሲቀያየሩም፣ ደርግ ሲመጣም፣ ኢህአዴግ ሲመጣም፣ አሁን ደግሞ የለውጥ ኃይሉ ሲመጣም አዲስ ዘመን የነበረ ስሙንና ክብሩን ይዞ ቀጥለዋል ማለት ነው። ከአራት ከአምስት አይበልጡም ያኔ ሲመሰርቱት ሲጀምሩት። አሁን ወደ 48 ወይ ምናምን ናቸው የአዲስ ዘመን ብቻ እንጂ ሌላውማ ወደ አጠቃላይ ሰራተኛው ወደ ከ300 በላይ ነው። ለኢትዮጵያ ከድል በኋላ የተሰጠ ስጦታ ሆኖ በግንቦት 30 1933 ዓ ም የተመሰረተው አዲስ ዘመን ጋዜጣ በመጀመሪያው እትሙ ላይ ስለ አመሰራረቱና ጋዜጣው ለማንና እንዴት እንደሚያገለግል ተቀምጧል። እውነት፣ ረዳትነትና አገልግሎት የሚሉት ሶስቱ ቃላቶቹም በጋዜጣው ላይ የሚነገረው ሁሉ መሰረቱ ፍጹም እውነትነትን የተከተለ ለሁሉም የሚጠቅም እንደሆነ ሰፍሯል። አንደኛው የድል በዓል ዛሬ በመላ ኢትዮጵያ ይከበራል ይላል። ይሄ አዲስ ዘመን በፊት ገጹ ይዞት የወጣው ሚያዝያ 27 1964 ዓ.ም ነው። ይህ በዚህ የድል በዓል እንዴት ይከበር እንደነበረ ማየት ይቻላል ማለት ነው። በሌላ ጊዜ ደግሞ መጋቢት 25 1967 ዓ.ም ደግሞ ለሀገራችን ለኢትዮጵያ አብይ ድል እናቀዳጃታለን የሚል ፍሮንት ፔጅ ይዞ ወጥቷል አዲስ ዘመን። በሌላም ጊዜ እንደዚሁ። በዛ ጊዜ አዲስ ዘመን የጠዋት ጋዜጣ ነበረ የሚባለው፣ የሞርኒንግ ኒውስ ፔፐር እንደሚሉት ነጮቹ ማለት ነው። በጠዋት በየሰው ቤት ይደርሳል። ይሄ ደግሞ 26ኛው የድል በዓል በመላ ኢትዮጵያ ተከበረ ብሎ በሙሉ ውስጥ ያሉት ከማስታወቂያዎቹ ውጪ የሚያወሩት ስለ አርበኞቹ የህይወት ታሪክ፣ ስለ ገድሎቻቸው ነው። በተለይ በንጉሱ ጊዜ የነበሩ ጋዜጦች በሙሉ ስለ አርበኞቹ የህይወት ታሪክና ስለ ተጋድሏቸው የሚዘግቡ ነበሩ። የአዲስ ዘመን ጋዜጣ የመጀመሪያው እትም የጋዜጣውን አጀማመር የሚገልጽ ነው። ግርማዊ ቀዳማዊ አጼ ኃይለ ሥላሴ ለኢትዮጵያ አዲስ በሆነው ዘመን ለአገርና ህዝብ የሚጠቅም የሚያስፈልገውን ሥራ ሁሉ እያመለከተ ይልቁንም ህዝብ ለአገሩ ለመሪውና ለንጉሠ ነገሥቱ ለንጉሠ ነገሥቱም መንግሥት ማድረግ የሚገባውን እየገለጸ የበጎን ሥራ መንገድ የሚመራ እንዲሆን ይህ ጋዜጣ በግርማዊ ንጉሠ ነገሥት ተመሠረተ የሚለው ግንቦት 30 ቀን 1933 ዓ.ም የአዲስ ዘመን ጋዜጣ አጀማመር ከሚለው ርዕስ ስር የሚገኝ አንቀጽ ነው። ድል በዓል ተብሎ የሚታሰበው በንጉሱ ዘመን ንጉሱ የገቡበት ሚያዝያ 27 ነው። በነገራችን ላይ 1928 ዓ.ም ሚያዝያ 27 ነው ንጉሱ ከሀገር የወጡት እና ልክ 5 ዓመቱ እንዲሞላ ታስቦም ሊሆን ይችላል። የንጉሱን ተሸንፈው ወጡ። በድል አድራጊነት ገቡና የእሳቸው መታሰቢያ ነው ተብሎ ነው እንግዲህ በንጉሱ ዘመን ሚያዝያ 27 ይከበር ነበር። ከ1933 ጀምሮ ከ1934 ጀምሮ ማለት ነው የገቡት 33 ስለሆነ ከዚያ እስከ 66 ድረስ ቆየና በዚሁ
ከ66 በኋላ 67 ከመስከረም 2 ቀን ንጉሱን ከስልጣን ሲያወርድ ደርግ ከዛ በኋላ አርበኞች የገቡበት አዲስ አበባ ላይ ወይም የኢትዮጵያ ሰንደቅ ዓላማ በትክክለኛ ቦታው ላይ የቆመው መጋቢት 28 1933 ዓመተ ምህረት ስለሆነ የንጉሱን ክብር ለማወደስ ያልሰሩትን ያልተዋጉበትን ጦርነት የድል ባለቤት ለማድረግ የተሰራው የታሪክ ስህተት ነውና መታረም አለበት ብሎ መጋቢት 28 ጀምሮ የአርበኞች ቀን ተብሎ ይታሰብ ነበር እስከ መጻተ ኢህአዴግ። ኢህአዴግ ደግሞ የለም ያው እኛ ጋር ታሪክ እንደምታውቁት አጥፊ ነው ዲስትራክቲቭ የሚባለው አይነት ነገር ነው። አንዱ የሰራውን መልሶ ማፍረስ በዚያ ላይ የቀረውን ነገር መሙላት ሳይሆን ማፍረስ ነው፣ አፍርሶ እንደገና መስራት ነው። ይሄ ብዙ ጊዜ ጎርቶናልና ኢህአዴግ ሲገባ ትክክለኛው የድል ቀን ሚያዝያ 27 ነው ብሎ ደግሞ ከ1984 በኋላ ወደ ሚያዝያ 27 መልሶት አሁንም ድረስ ሚያዝያ 27 እየታወሰ ነው። እንዲያውም ትምህርት ቤቶች ሁሉ መጋቢት 28 የሚባሉ ትምህርት ቤቶች ሁሉ ተሰይመው ነበር በደርግ ዘመን። በ81 ዓመት የጉዞ ምዕራፉ አዲስ ዘመን ሚያዝያ 27 የአርበኞችን የድል ቀን ገድልና ታሪክ እየዘከረ አከባበሩን የተመለከቱ ዜናዎችን እየዘገበ ስለ ጀግኖች እየመሰከረ ኖሯል። ይህም በኢትዮጵያ የተከወኑ አበይት ታሪኮችን በመዘገብ እንደ አንድ የታሪክ ምንጭ እንዲሆን አስችሎታል። በሁለት መልኩ የተከፈለ ነው። ከ 1934 ጀምሮ እስከ 66 ድረስ የንጉሱ ድል የመጣው ድል የተገኘው ጣሊያኖች የተሸነፉት በንጉሱ ነው። በንጉሱ ብቻ ሳይሆን በወዳጅ ሀገር በእንግሊዝ ነው የሚል ይዘት ነው ያላቸው ጋዜጦች። ከ67 በኋላ ደግሞ ድል ያደረገው ህዝቡ ነው። የህዝቡ ትግል ነው። እረፍት አልነሳው አላገኘም ነበረ ጣሊያን። አንድም ቦታ ላይ ተረጋግቶ የገዛበት የለም። ስለዚህ ያ ድል የህዝብ እንጂ የንጉሰ ነገስቱ የግል ድል አይደለም፣ የእንግሊዞችም አይደለም የሚል ያንን የነበረውን ደግሞ በግልባጩ የሚያሳይ ታሪክ ነው አዲስ ዘመን ላይ ተጽፎ የምናገኘው። 31ኛው የድል በዓል ዛሬ በመላ ኢትዮጵያ ይከበራል። የድል በዓል አከባበር ፕሮግራም ግርማዊ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ በድል አድራጊነት መናገሻ ከተማቸው የገቡበት 31ኛው ዓመት የድል በዓል ዛሬ በመላው ኢትዮጵያ ከፍ ባለ ሥነ ሥርዓት ተከብሮ ይውላል። በዚሁ የድል በዓል አከባበር ላይ የግርማዊ ንጉሠ ነገሥት የክብር እንግዶች ሆነው ኢትዮጵያን በኦፊሴል የሚጎበኙት ልዑል የስፓኝ አልጋ ወራሽና ባለቤታቸው ልዕልት ሶፊያ ተካፋይ ይሆናሉ። በተለይም በአዲስ አበባ ከተማ ስለሚከናወነው 31ኛው ዓመት የድል በዓል አከባበር ከግርማዊ ንጉሠ ነገሥት የእልፍኝ አስከልካይ ጽሕፈት ቤት የወጣው ፕሮግራም እንደሚከተለው ነው። በዋዜማው ዕለት ከሰዓት በኋላ ከ10 ሰዓት እስከ 12 ሰዓት የጦር ሰራዊት፣ የክብር ዘበኛና የፖሊስ ሰራዊት ሙዚቀኞች በተወሰነላቸው መንገዶች እየተዘዋወሩ ልዩ ልዩ ወታደራዊ ዜማ አሰምተዋል። ዛሬ ሚያዝያ 27 1964 ዓመተ ምህረት ለበዓሉ ክብር ከጠዋቱ 12 ሰዓት 11 ጊዜ መድፍ ተተኩሷል። ግርማዊ ንጉሠ ነገሥት ከጠዋቱ 12 ሰዓት ከ30 ደቂቃ ምስጋዬ ዙናን መድኃኔዓለም ቤተ ክርስቲያን ተገኝተው አስቀድሰዋል። በኢትዮጵያ የህትመት ኢንዱስትሪ ወይም ደግሞ በተለይ በጋዜጦቹ የጋዜጣ ህትመት ታሪክ ውስጥ የኢትዮጵያ ፕሬስ ድርጅት ሚና በጣም ትልቅ ነው። ከ1931 ጀምሮ የአዲስ ዘመን ጋዜጣ ከዛ በፊትም የነበሩ እንደ ባንዲራችን፣ አእምሮ የነበሩ ጋዜጦችን በሙሉ የያዘ ተቋም ነው። በውስጡ ጋዜጦቹ በውስጧቸው የያዟቸው ይዘቶች በሙሉ የኢትዮጵያን ታሪክ የሚናገሩ ናቸው። የአርበኞች ከአርበኞች ጋር የተገናኘውም ብቻ ሳይሆን በአጠቃላይ በኢትዮጵያ የፖለቲካ የማህበረሰብ የፖለቲካዊ ኢኮኖሚያዊና ሌሎች ጉዳዮችን በሙሉ ይዞ የቆየ ታሪኩን በጋዜጣ ሰንዶ የቆየ ተቋም ነው። ስለዚህ የአርበኞቹንም ታሪክ እንደዚሁ ሰንዶ የያዘ ነው። በየጊዜው የድል በዓል ሲከበር በውስጡ የያዛቸውን ኮንቴንቶችም እንደዚሁ ለህዝብ ይፋ እናደርጋለን ማለት ነው። 26ኛው ዓመት የድል በዓል በመላ ኢትዮጵያ ሚያዝያ 27 ቀን በታላቅ ሥነ ሥርዓት ተከበረ። በተለይም በአዲስ አበባ በዓሉ በደመቀ አኳኋን ተከብሯል። የኢትዮጵያ ንጉሠ ነገሥት መንግሥት አልጋ ወራሽ ልዑል መርዕድ አዝማች አስፋ ወሰን
ለባሉ ክብር ከጧቱ አንድ ሰዓት ላይ በመስጋየ ዙናን መድሃን ያለም ቤተ ክርስቲያን ተገኝተው አስቀድሰዋል። ልዑል አልጋወራሽ ከመኖሪያ ቤታቸው በፖሊስ ሞተር ተቀማጭ ታጅበው ከጧቱ 12 ሰዓት ከ45 ደቂቃ ላይ ከቤተ ክርስቲያኑ ቅጥር ግቢ እንደደረሱ ልዑል ራስ ምሩ ኃይለ ሥላሴ፣ ክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ፣ ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ከፍተኛ የጦርና የፖሊስ መኮንኖች ተቀበሏቸው። በዚሁ ጊዜ ተሰልፎ የነበረው የክቡር ዘብ ረዳት ሰላምታ ቀረበ። ስለ ጣሊያን ወረራ ምን ማለት ግፍ እንደፈጸሙ የህዝቡ ተጋድሎ ጽናት የነበረው መከራ ያንን ለሚመራመር ሰው ማወቅ ለሚፈልግ ሰው በታሪክ ሰነድነት በአግባቡ የሚያሳይ ነው። ሁለተኛ እነማን ነበሩ ለመሆኑ የጦሩ መሪ የነበሩት? ማን ሾሟቸው? ማን መርጧቸው? ስለ ራስ አበበ አረጋይ ማጥናት ለሚፈልግ ሰው ይሄ ጋዜጣ ትልቅ ማስረጃ ይሆናል። ስለ ጎጃሙ ጀግና ስለ በላይ ዘለቀ ሊያጠና ለሚፈልግ ሰው ያገኛል። ማይጨው ለምን ተሸነፍን? እንደ አውሮፓውያን አቆጣጠር ጥቅምት 2 ቀን 1936 ዓ.ም በቀትር ላይ ሙሶሎኒ ለዓለም ኢትዮጵያን ለ40 ዓመታት ያህል ታግሰናታል፣ አሁን ትግስቱ ሁሉ አለቀ ሲል ዓለም በሙሉ የጠበቀው የወረራ ሰዓት መደወሉን አወጀ። አዲስ ዘመን ጋዜጣ እያንዳንዷን የቀኗን ድርጊት ይዘግብ ስለነበረ ለታሪክ ተመራማሪዎች፣ ለአጥኚዎች በጣም በጣም ለትውልዱ ለራሱ ምን ነበረች ለመሆኑ ኢትዮጵያ በጣሊያን ወረራ ወቅት ምንድን ነው የተፈጸመው? ከጣሊያን መውደቅ በኋላ ኢትዮጵያ ውስጥ የነበረው የፖለቲካ ሁኔታ፣ ምክንያቱም ማንም ይህንን ውሸት ነው ሊለው የሚችል አይደለም፣ በየቀኑ የተዘገበ ስለሆነ በንጉሱ ጊዜ በነበሩት ጋዜጦች በእያንዳንዱ በወቅቱ በነበረው የፊት ገጾቻቸው ይዘው የሚወጡት ድሉን ያው ለንጉሱ የመስጠት ሁኔታ አለ። ከዛ በኋላ በደርግ ዘመነ መንግስት የነበሩትን በደንብ ነበር የሚከበረው በወቅቱ። በዛ ጊዜ ደግሞ የአርበኞቹን የተጋድሎ ሁኔታ በጣም የሚያጎሉ ጽሁፎች ነበር የሚወጡት። አዲስ ዘመን ጋዜጣ ከተመሰረተበት ጊዜ ጀምሮ እስካሁን ህትመቱ ሳይቋረጥ በአማርኛ ቋንቋ ልዩ ልዩ አምዶችን ይዞ ቀጥሏል። ጋዜጣው በንጉሠ ነገሥቱ ዘመን በቀን 10,000 ኮፒ ይታተም የነበረ ሲሆን የመነሻና የመሸጫ ዋጋውም በ3 ሊሬ ወይም የ3 የኢጣሊያ ሳንቲም ነበር። ሚያዝያ 27 በ1938 5ኛውን የድል በዓል ምክንያት በማድረግ ጋዜጣው የቅርጽ ለውጥ አደረገ። አዲስ ዘመን ከተመሰረተበት ጊዜ ጀምሮ ለ18 ዓመታት በየሳምንቱ ይታተም የነበረ ሲሆን በ1951 ዓ.ም ጀምሮ ግን ዕለታዊ ጋዜጣ ለመሆን በቅቷል። የጽሁፍ ብቃቱ፣ የቃል አገባቡ፣ የአገላለጽ ችሎታቸው በጣም በጣም ይደንቅ። ያውም ጋዜጠኝነት የተማረ ሰው ሳይኖር ቢበዛ የቤተ ክህነት ተማሪዎች ናቸው። በኋላ እንዲያውም ከነ ማናቸው እዚህ እንኳ ፎቶግራፋቸው ተሰቅሏል። ዋና አዘጋጅ ከሆኑ በኋላ አሰፋ አይደሉም፣ ሌላ ናቸው። እነሱ ከመጡ በኋላ የቅርጹን ለውጠውታል። በጽሁፍ ረገድ ግን በጣም በጣም የሚገርም ነው እና የሚደነቅ ነው። የሚተች ነገር አላየሁበትም። ስነ ጽሁፍ እድገት፣ የጋዜጠኝነት እድገት፣ ለምሳሌ ርዕሰ አንቀጾች እያየን ነበር። ይህንን ጥናት ስናጠና 2 ወይም 3 ገጽ ቃላት ብቻ ነበር የሚጠቀሙት። ርዕስ እነ በዓሉ ግርማ በፊት በነበረው የአዲስ ዘመን ዋና አዘጋጅ ሆኖ ሲሰሩ ማለት ነው። እና የስነ ጽሁፍ እድገትንም የጋዜጠኝነት እድገትንም እንደገና የፖለቲካል ዲስኮርስ በወቅቱ ለምሳሌ በደርግ ጊዜ በነበረ ጊዜ ይሄ ከአብዮት ጋር የተገናኘ የፍልስፍናው ነገሮች ይጻፉ ነበር እና ብዙ ነገር ማሳየት ይቻላል በዛ ማለት ነው። ከህትመት ውጤቶቹ ባሻገር ደግሞ ካሜራዎች አሉ፣ የፎቶ ካሜራዎች። የኢትዮጵያ ፕሬስ ድርጅት በጋዜጦቹ የዜናና ሌሎች ይዘቶችን ብቻ ይዞ ሳይሆን ያለው ሀብት የፎቶ ሀብቶችም አሉት። በእድሜ አንጋፋውና እስከ ዛሬ የዘለቀው ይህ ጋዜጣ ካሉት ዋና ዋና ታሪካዊ ሀብቶች መካከል ታሪካዊ ካሜራዎችና ቀደምት ህትመቶቹ ይጠቀሳሉ። በተለይ ታሪካዊ ፎቶግራፎቹን ሰንዶ በማቆየት ለትውልድ እንዲተላለፉም አድርጓል። አንድ ወይም ሁለት ፎቶግራፈሮች ነበሩ። የሚገርምሽ ነገር ፎቶግራፍ ካነሱ በኋላ ፎቶግራፉን አጥቁረው አትመው አጥበው የት ነው የሚወስዱት? ቤተ መንግስት ንጉሱ ጋር ይቀርባል። ንጉሱ ጋር ከቀረበ በኋላ በተለይ ንጉሱን የሚመለከት ንጉሱ በጀርባው ላይ ኤክስ ያደረጉበት ይወጣል። አለዚያ አንድ ፎቶግራፍ ማተም አይቻልም ከአለ ንጉሱ ፈቃድ። እና ጋዜጠኞች
ምናልባትም የማያምር ሁሉም የማያምር ነው ብለው ንጉሱ ካመኑ እንደገና ማንሳት አለባቸው። ንጉሱም ደግሞ ብዙ ጣጣ ነበረባቸው። የኢትዮጵያ ፕሬስ ድርጅት በፊት በወቅቱ በነበሩ ካሜራማኖቹ ወይም ደግሞ የፎቶግራፍ ባለሙያዎቹ የተነሱ ናቸው። እነዚህ ፎቶግራፎች አሁንም ድረስ የፎቶግራፍ አርካይቭ ላይ በኔጌቲቭም በወረቀትም ፕሪንት የተደረገውም ተሰንደው ይገኛሉ። በተለይ እዚህ ጋር በፊት ሲሰሩ የነበሩትን የፎቶግራፍ ባለሙያዎች ማመስገን እወዳለሁ። ምክንያቱም ለትውልድ እንዴት አድርገው እንዳስተላለፉት የኔጌቲቭ ፊልሞቹን ቁጥር እየሰጡ በስነ ስርዓት በወረቀት እየተመዘገበ ይሄ ፊልም ቁጥር እንደዚህ እዚህ ቦታ ላይ ነው የሚገኘው፣ ስለዚህ ነው የሚያወራው እያሉ በጣም ኃላፊነት በተሞላበት ሁኔታ እጅግ በጣም ኦርጋናይዝድ በሆነ መንገድ ነው ለትውልድ ያስተላለፉት። እኛ አሁን እሱን ለመጠቀም ስንፈልግ በቀላሉ ማውጫውንና ቁጥሩን ይዘን ነው የምናወጣው እና በዚህ አጋጣሚ ላመሰግናቸው እወዳለሁ። እና ካሜራዎቹ በጣም ነው የሚገራረሙት። በጣም እጅግ በጣም ውድ የሆኑና የቆዩ ለምሳሌ 1920ዎች ውስጥ የተፈበረኩ ግራፍሌክስ የሚባሉ ካሜራዎች አሉ፣ ኮንታክስ ካሜራዎች አሉ፣ ባለነጠላ ሌንሶች። ከዛ እያደገ መጥቶ እስካሁን እስከ ዲጂታሉ ዘመን ድረስ ያሉ በጣም ምናልባት እያየን ነበረ አማዞን እና ኢቤይ ላይ በጣም በውድ የሚሸጡ ቅርስ ሊሆኑ የሚችሉ የፎቶ ካሜራዎች፣ የድምፅ መቅረጫ ማሽኖች፣ የፎቶ ኮፒ ማባዣ ማሽኖች፣ በጣም የሚያስደናንቁ እቃዎችም አሉ። ሪፖርተሮቹ እንዲህ ያለ ሀምጣ ይባላሉ። ኤዲተሮቹ የለም ይሄ ገሌ ሊያስቀይም ይችላል። በተለይ ፖለቲካዊ ዘገባቸው በጣም ጊዜውን የሚመጥን ነው። ዞሮ ግን እንዳሁኑ የጋዜጠኝነት ትምህርት ቤት ይሄ ባላንስ የሚባለው ሌሎች የፕሮክሲሚቲ ወይ ምን የምንለው በሞደርን ጆርናሊዝም ወይም ዘመናዊ ጋዜጠኝነት ላይ አላባውያን የሚባሉት ምን ናቸው የሚለውን አንዳንዶቹ አያሟሉ። የንጉሱ ትእዛዝ ነው ወይም የአንድ ባለስልጣን ቃል ከሆነ ቃል ነው። ይሄ ክሮስ ቼክ ማድረግ የምንለው ነገር እሱ ነገር አልፎ አልፎ ላይኖር ይችላል። አንድ ጊዜ እንዲያውም በዓሉ ግርማ 66 ነሐሴ ላይ ነሐሴ 12 እንደዚያ ይመስለኛል ቀኑን ልረሳው እችላለሁ፣ ኃይለኛ ርዕሰ አንቀጽ ጻፈ። ንጉሱ እየተንገዳገዱ መሆናቸውን የንጉሱ መንግስት አደጋ ላይ መሆኑን የሚገልጽ እግረ መንገዱን ደርግ ትከሻውን እያሳበጠ መጥቶ ስልጣኑን ሊረከብ ጥቂት ቀን የቀረው አይነት ነገር አሳይቶ ሲጽፍ የእሳቸውን ግን በጣም ኮንኖ ነቅፎ ነበር የጻፈው። እና ያንን ርዕሰ አንቀጽ ጋዜጣ ሁልጊዜ ያነባሉ። ንጉሱ ርዕሰ አንቀጹን ካነበቡ በኋላ አስጠሩትና በዓሉን እኛ ውጭ ልከን አላስተማርንህም፣ ውለታ አልዋልንም ለኢትዮጵያ ሕዝብ ማለት ነው። እንደው ጥፋት ነው 44 ዓመት ሙሉ በንግስና በዘውድ እንኳ ከተቀመጥንበት ጥፋት ብቻ ነበር ስንሰራ የነበረው፣ እንደው ምንም ጥሩ ነገር የለም ብለው ትንሽ ህሊናውን አሳምነውት፣ በነጋታው ጋዜጣ ላይ ግን የንጉሱን ውለታ በጣም ትልቅ ነገር እንደሰሩ መልሶ ርዕሰ አንቀጽ ጽፏል። ግን የቀጡት ነገር የለም፣ ማሳመን ነው ስራ የሰሩት። አዲስ ዘመንም ሆኑ ሌሎች ጋዜጦቻችን በውስጥ ይዘቶቻቸው ይዘው የቆዩቸው ታሪኮች ለጥናትና ምርምርም ሊሆን ይችላል፣ አሁንም እየተፈጠረ ላለው ለታሪክ ሽሚያውም ጥሩ ምክንያታዊ የሆነ እንትን ለማድረግ ይጠቅማል ባይ ነኝ። እና ሀብቱ ከ1933 ዓ ም ጀምሮ ያሉት ሁሉንም ጋዜጦችም ዲጂታላይዝ በማድረግ ምክንያቱም በእንደዚህ አይነት መንገድ ነው የተቀመጡት። እነዚህ ሁልጊዜ መውጣት የለባቸውም አንድ ቦታ ተቀምጠው፣ ነገር ግን ሶፍት ኮፒያቸውን ነው ለተጠቃሚው አክሰስ ማድረግ ያለብን። ስለዚህ ይሄ ፕሮጀክት እንደ ፕሮጀክት ይዘን በሚቀጥለው ጊዜ ሁሉም የህትመት ውጤቶች ዲጂታላይዝ ሆነው ለህዝቡም ለጋዜጠኞችም ለሌላውም ለጥናትና ምርምርም ሬዲ እንዲሆን በሶፍት ኮፒ አቬለብል እናደርጋለን። ከጀግኖች አርበኞች የትግል ፍሬ በኋላ የተገኘው አዲስ ዘመን ጋዜጣ ከድል ማግስት ተቋቁሞ ታሪክን በየዕለቱ እየሰነደ 81 የአርበኞች ዓመታትን በድል ስሜት እያከበረ ተሻግሯል። የድል ማስታወሻ የድል ስጦታም ነው።